እላችኋለሁ ክርስቶስ ብሏልና ኢየሱስ ይባረክ። ዛሬ እግዚአብሔር አምላክ እንድናገራችሁ ወይም እንዳቀብላችሁ የተናገረኝን ቃል ርዕስ ነግራችኋለሁ። መትሬዋ ቀዮ ነትዱበቴ ሲተንማ በክርስቶስ ሐሳብ ኑሩ የሚል ቃል ነው። ያደ ክርስቶስ ከሰጅራጣ ሰጀዱ ለሰገልች የማነበው ክፍል ኩታነዱብሱ በዮሐንስ ወንጌል ምዕራፍ 17 ላይ ያለውን ቃል ነው። ወንጌለ ዮሐንስ በቆና ኮቶር በሰጅሩን ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ። ዮሐንስ ወንጌል ምዕራፍ 17 ወንጌለ ዮሐንስ ወቀና ክለቶርባ ኢየሱስ ክርስቶስ ኢየሱስ በዛች የወይራ ግንድ ሙከወይናስ ሙከወይናስ ጌተሰማኒ የደም ላብ ያላበው ቦታና እዶቲ ደፍቃ የመጨረሻውን ጸሎት የጸለየበት ቦታ ነው። እዶቲ ከነና ጭማ ከለተና እግዚአብሔር ምሕረት አርጎልኝ ዋቀዮ የፈና ያቺን የወይራ ዛፍ ሙከወይኒሰና በእስራኤል ያለችዋን ኢየሱስ ብረት ኢየሱስ ክርስቶስ ተንበርክኮ የጸለየበትን ቦታ እዶ ኢየሱስ ድልቤ ፈቴ ከነተሰ በአካል ሄጄ አማን ደመን ቦታው ላይ ሆኜ እዶ ሰደርጌ እግዚአብሔርን ለማመስገን ዋቀዮን ጋቴ ፈቱ እግዚአብሔር ድል ሰጥቶ ይነበረ አራና ከነቱረ የሚገርም ህልውና እስከ ዛሬ ድረስ በዛ ቦታ አለ። ወጥ ነመቻው መልጥቶ የጸለየው ጸሎት ከነና ንከለ ስለ ሁለት ዋና ዋና ጉዳዮች ነው። ወጥቶ ድር ጉዳይ ለማ የመጀመሪያው ጉዳይ እንድጀልቀባ አባት ሆይ ያ አባ የሰጠኸኝን ክብር ኡልፍነላላ መልሼ ለነርሱ ሰጣቸዋለሁ አለ። ሳሪፍነን ከናጅ ከጥፋት ልጅ በቀር ኢልማን በድሳ ያጎደልኩት አንዳች የለምና ወንተ ድራርሰ ቀቡ እኔና አንተ አንድ እንደሆነን አንድ ይሆኑ ዘንድ ስጣቸው የሚል ሁለት አንኳር ሐሳብ ነበረ። የመጀመሪያው ስለ ክብር ነው። እንድጀልቀባ ዋና ሁለተኛው ስለ አንድነት ነው። ይሄ የክርስቶስ ትምህርት ነው። ኢየሱስ ክርስቶስ የነበረው ክብር ምንድን ነበረ? ኡልፍለ ኢየሱስ ቀባታቱለ ማልቱረ ክብር ማለት እንደምናውቀው ወይም አንዳንድ ሰዎች እንደሚተርኩልን ወይም እንደሚነግሩን ኡልፍለ ከነማን ተተቆ ይብሰኒዮ የሆነ ደመና ማለት አይደለም። ዱመሰ ተቆለቹምት የሆነ ጮኸት ማለትም አይደለም። እየተቆዘቹምት የሚነካ ወንተቀበሙ የሚዳሰስ ወንተቀበሙ የእግዚአብሔር ኃይል መገለጫ ነው። ለዋቀ የሙለቶቹ ይሄውም ኮነስማ የእግዚአብሔር ቃል በዮሐንስ 2 ላይ ሲናገር ሰገለዋቀ ዮሐንስ ወቀና ኢየሱስ ክርስቶስ ኢየሱስ ክርስቶስ ውሃውን ብሻልት ወደ ወይን ጠጅ ቀየረ በዛም ክብሩን ገለጠ ይላል። ክብር ማለት የእግዚአብሔር ኃይል የእግዚአብሔር ታምራት የእግዚአብሔር ፈውስ የእግዚአብሔር ቅባት ሲገለጥ የእግዚአብሔር ክብር ተገለጠ እንላለን። ይሄ ክብር ግን ሲጀምር በኢየሱስ ነበር የጀመረው። ኢየሱስ ሳይሰስት የመጨረሻውን ጸሎት ሲጸልይ እንደዚህ ብሎ ጸለየ፣ የሰጠኸኝን ክብር ለእያንዳንዳቸው ሰጥቻቸዋለሁ አለ። ይሄ ማለት ምን ማለት ነው? እያንዳንዳችሁ እዚህ ያላችሁ የጌታ ክብር ተሰጥቷቸዋል። ክብር ማለት የእግዚአብሔርን ነገር የምታደርጉበት ታምራቶችን የምታደርጉበት እስራት የምትፈቱበት ቀንበር የምትሰብሩበት ነው። ዛሬ ለአንድ ሰው ትንቢት እናገራለሁ። የእግዚአብሔር ክብር ኢየሱስ የጸለየው ክብር በእያንዳንዳችሁ ላይ ከዚች ከመስከረም አንድ ቀን ጀምሮ በኢየሱስ በላያችሁ ላይ ይሆናል። አንድ ሰው ጮሆ ይሆናል ይበል። ዛሬ በንግግር ብዛት የማናሳምነውን ሐራ ዱቢት ከነመስስነ እግዚአብሔር በሰጠን ኃይልና ክብር ሁምናፊ ኡልፍለዋቀዮ እንድናሳምን አከመስስ የእግዚአብሔር ክብር ኡልፍለዋቀዮ ኢየሱስ በጸለየው ጸሎት ኢየሱስ ሰጋቴ በኔ ላይ አለ፣ አነረጅራ በእናንተ ላይ አለ፣ ረጅራ ባንቺ ላይ አለ፣ ረጅራ ባንተ ላይ አለ። እስኪ አንድ ሰው እጆቹን ያንሳና ከሰል ካሳሜ ክብር በሎ ኡልፍለዘ ተሰጥቶኛል በሎ ናት ከነበራ ይሄ ድምጽ አይሰማ። ሁላችሁም አንጆቻችሁን አንሶ ክብር በሎ ኡልፍለዘ ተሰጥቶኛል ናት ከነበራ ክብር በሎ በኔ ህይወት በ2015 ይገለጣል በሎ። አንድ ሰው ጮህ ክብር ይገለጣል በሎ። ተናገሩ ክብር ይገለጣል በሎ። በኢየሱስ ስም በሎ። የታሰሩትን በሎ እፈታቸዋለሁ። ምክንያቱም በሎ የእግዚአብሔር ክብር ሃሌሉያ በላዬ ላይ በኃይል ነው። አሜን አሜን።
እኔ ሰጣችሁ አይደለም ከናነስ ሰው የሰጣችሁ አይደለም ለማክስ ከነም ኢየሱስ ክርስቶስ ኢየሱስ ክርስቶስ ከመሰቀሉ በፊት ፈንሰሞን ድሮ የደም ላብ ይያላበው አካበለ አባት ሆይ ካደፍከ አባት ሆይ አባት ሆይ የሰጣኝ ክብር መልሼ ለነሱ እሰጣቸዋለሁ አለ ከና ተሰጥቷል ሲከነም አጠገባቸው ያለውን ሰው ነመስም ብራጁ ላይ ላይ ኮበሉት ላይ ላይ ኮበሉት ስራ አንተ ላይ በሉት ስራ ክብር አለ በሉት ኡልፍንጅራ ክብር አለ በሉት ኡልፍንጅራ በኢየሱስም መቃ ኢየሱስ ይሄ ክብር ኡልፍንኩን አንድ ብሎ ከዚህ ቀን ጀምሮ በኢየሱስ መቃ ኢየሱስ በኔ ላይ በሉ ይገለጣል በሉ ሊሙለተጀዳ ማን ነው በ2015 ለእግዚአብሔር መንግስት የጨከነ በክብር የወንጌል ኃይል ይዞ መውጣት የሚፈልግ እግዚአብሔር አምላክ ጆቻችሁን አንሱ ጆቻችሁን አንሱ ያባቴ መንፈስ በኢየሱስም በእያንዳንዳችሁ ላይ በክብር ይገለጣል አፉን ፓኮስ አንድ ሰው ጮሆ ክብር ይሆንልኛል ይበል ኡልፍናፍ ታጀዳ የከበረ ክብር በሉ ኡልፍናል ከበጀሎ በላይ ላይ ነረጀዳ ሳሬ በሉ ሀረጀዳ ይሆናል ንታ ወገኖቼ ስሙኝ ይሄንን የጨለማ ዓለም ወይም የክፉን ዓለም መንግስት በሉ ሞቱማ ዱከና ከና በፍጹም ተስማ እኛ በመናውቀው ወቀት በመናስበው ሐሳብ ከራያኑን ሪዚስት ማድረግ አንችልም እትሱንደን መቋቋም አንችልም እትሱንደን we need to have something ዋቀባቹ ቀምና የሆነ ነገር ያስፈልገናል ያ ነገር ምን መሰላችሁ የእግዚአብሔር ክብር ነው በተዋቀየው ፍለዋቀየው ምክንያቱም ሰበብልሳስ ሰይጣን ሰይጣን በዚህ በዘመን ፍጻሜ በረሉማ ከነ በከፍተኛ ፍጥነት ሰፍሰ ጉዳን ሲስተሞቹን ሁሉ ለማያዝ ነፍሳትን ሁሉ ለማያዝ ነፍሶት ትውልዱን ለማጥፋት አለወተበለሱ በኃይለኛ ጨካኔ ባየ እየሰራ ያለበት ጊዜ ነው ወተቻጅራማ በዚህ ዘመን ሐራ እኛ ደግሞ ኑትሞ በእግዚአብሔር ክብር ካልተገለጠ ኡልፍሮዋቀየው ይወልሙ ይሄንን የጨለማን ሐሳብ ሁምነዱ ከና ከና ማቋረጥ አንችልም አዳንኩቱ እንደ ዛሬ በ2015 በረኩበለማውቀ በ2014 እንደነበራችሁ የደከማችሁ ጉልበታችሁ የተያዘ ለመጸለይ ያቃታችሁ መንፈሳዊ ነገር የከበዳችሁ አይኖቻችሁ የተዘጋ ቅባት የጣላችሁ ስጦታችሁን የቀበራችሁ ያዳፈናችሁ ትንቢት እናገራለሁ አይ ፕሮፌሳይ ዛሬ በኢየሱስ መስከረም 1 2015 የያንዳንዳችሁ የጸሎት ሕይወት የመንፈስ ቅዱስ ቅባት የእግዚአብሔር ክብር በኢየሱስ ይመለስላችኋል አንድ ሰው እንደ 2014 መሆን አልፈልግም የሚል ሰው አለ እዚህ አከበረኩ መልማፍ ኩላ ፍርተውን በርባዱ ካልደሉ እንጂ ያኛው አመት በቃ በርሱም ከዚህ በኋላ አይመለስም ሐራቦ እንደብዩ በዛኛው አመት ላይ በረሰነ ከሰ በ2014 በረኩ መልማፍ ያደከመኝ ነገር አሁን ያደከመኝም አመን እንደብዩ ያስቆመኝ ነገር አሁን ያስቆመኝ አመን እንደብዩ ያሰነፈኝ ነገር አሁን ያሰልፈኝም መሰዊያዎቼ በእግዚአብሔር ኃይል በክ ከአርሳ መሰዊያዎቼ በክ አርሳ ኮል በጸሎት ሁምና ወቀ ኢየሱስ መቃ ኢየሱስ ይታደሳሉ ይሃራ አንድ ሰው በድግ ይበልና ክብር ይበልባካቸው ፍረጀና ሃሌሉያ ሃሌሉያ ያድናል ጌታ ኢየሱስ ፈይዝ የሆነ ሰው የእግዚአብሔርን ክብር ዛሬ ሲቀበል ያለው ልፍረዋቀሉ የሆነ የእግዚአብሔር ክብር በላዩ ላይ ሲገባ ያለው አንድ ሰው ላይ ክብር ሲመጣ ያለው ተቆረሙ ፍረረ ከተማይቱን የሚደርስ መጋለ ከልከምብቱ በከተማይቱ ላይ በክብር የሚገለጥ መጋለ ትገስ የያንዳንዳችሁን ቤት መነከሰሩ እንደ በእሳት የሚሞላ ልፍና የእግዚአብሔር ክብር ልፍና ያንዳንዳችሁ ቤት ላይ ያንዳንዳችሁ ላይ በኢየሱስ ስም ዛሬ ይመጣል መቃ ኢየሱስ ይነረሉፋ ተቀበሉ አሜን በሉና አሜን ዘራፍዳ ተቀበሉ አሜን በሉና አሜን ዘራፍዳ እስኪ ጮሁና ይሆናል በሉ ኒታ ጀራመ ዛሬ ሄያው እግዚአብሔር ምስክሬ ነው አረዋቀ አጠገባችሁ ያለውን ሰው ነመስም ቡከጅሩ ከዚህ በኋላ አራካሴ ተራሷ አትሆንም በሉት ነመተራንታተኒ ተራሷ አትሆንም ነመከንማንታተኒ ሲተራሷ አትሆንም በሉት ነመከስማንታተን ጀላ የእግዚአብሔር ክብር ያለበት ወልፍልዋቀ ለስረት የእግዚአብሔር መንፈስ ያለበት አፍርዋቀ ረስ የእግዚአብሔር ቅባት ያለበት አፍርዋቀ ለም አይኖቹ የተከፈቱ ለምንጂሳ በለም የእግዚአብሔር ድምጽ የሚሰማ ሰገለዋቀ ለትውልዱ መፈታት ምክንያት የሚሆን አለወተፊከሙ እግዚአብሔር የሚሰራበት ወንድና ሴት የእግዚአብሔር ልጆች ይራፍት በጆል በኢየሱስ መቃ ኢየሱስ ሆናለሁ የሚል ሰው ነንታ ቾቻቹ ዳንሱ ባካቹ ዛሬ እግዚአብሔር አምላክ ህዝቤን አለ ወቀየቆ እንደገና በሎ ሐረስ እንደገና አለ ረደብየ ተቀባውሏል አለ ነንዲባና እንጂ እንደገና በሎ ረደብየ እሳት አረጋውሏል አለ አብተልን ኮራ እንደገና ረደብየ እንጂ እክሰዋለሁ አለ ነን ረደብየን ካሳ ይወላቹ ከጆቻቹ የተወሰደ ማናቸውም ነገር በ2015 ይመለሳል
በረኩመ ለማፍቀረሽ እስኒ ተብያ አንድ ሰው ጮሆ አሜን አላለም አሜን ተናቀው ንሳ ምንድነው ያጣ ወንድሜ ምንድነው ያጣሽው የእግዚአብሔር ክብር ዛሬ ሲያገኛችሁ እያንዳንዱ የተወሰደ እያንዳንዱ የተዘጋ በኢየሱስ ስም ይከፈታል የተወሰደ ነገር ይመለስላችኋል ተብያ አንድ ሰው ጮሆ በክብር በሎ ኡልፍናን ለኔ አናን ይመለሳል ተብያ ተዳ ጌታ ይባረክ ጎፍታናይ ቢባ የእግዚአብሔር ቅዱስ መንፈስ በጉባኤው በዚህ በኃይል አያለው አፍሮዋቀየ ጉባኤ ተርጋ አንድ የጨለማ መንፈስ ዛሬ ወገቡ ይወጋል ኩንዱከና ሐረ አየሩ ላይ ያለው በኢየሱስ ስም አሰራሩ ይፈርሳል ስንስ አንድ ይገማ የክርስቶስን አንድነት የቅዱሳንን አንድነት የሚገዳደር መንፈስ አደባባይ ላይ ይታረዳል ተኩማ ብሎታ ከጅቡ አንድ ሰው ጮሆ ክብር ይበላ አሜን ጀዳዩ ጮና ክብር በሉ ፍለ ጀዳ ዛሬ አራ ያገኘኛ ናርካታ አሜን አሜን ሁለተኛው ሐሳብ ያንለመታ ሁለተኛው ሐሳብ ያንለመታ እኔና አብ አንይፈፋኒ አንድ እንደሆነ ኩመተኮታኔ እነርሱ ደግሞ ሳንስ አንድ ይሆኑ ዘንድ ተኮከታኔ ስጣቸው ሳንፍከኒ አሜን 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 መጽሐፍ ቅዱስ ዮሐንስ 17 ቁጥር 10 ላይ 11 ላይ ለኮፍስ ኩራቶር በቆና ኩራቶር ለኮፍስ ከዚህም በኋላ በአለም አይደለም እነርሱም በአለም ናቸው እኔም ወደ አንተ መጣለሁ ቅዱስ አባት ሆይ እነዚህን የሰጠኸኝን እንደኛ አንድ እንዲሆኑ በስምህ ጠብቃቸው ሲጆቻችሁን አንሶ አርከሰልካሳ ኢየሱስ የጸለየው ጸሎት አይከስርም የሚል ሰው ከነና ኢየሱስ ከነቴ ከወንድሞች ጋር ወጀዳ ወርጀተን ከወንድሞች ጋር የሚያባላ ብሎተጂ ከወልነ የሚከፋፍል ወንኛችሱ አንድ የማያደርግ ካንገርገርባሱ ኢየሱስ የጸለየውን ጸሎት የሚያከስር ከነና ኢየሱስ ከከነማና ከዛሬ በኢየሱስ አረመቃ ኢየሱስ የተወጋ ይሆናል ይወራናማ አንድ ሰው ጮሆ ከእግዚአብሔር ጋር ወግናለሁ የሚል ሰው ወጋለሁ ይባል ባካችሁ ይወራናማ አሜን አሜን ኢየሱስ የተባረከ ይሁን ኢየሱስ አይብፈም ኢየሱስ ክርስቶስ ስለሆነት ነገር ጸለይ አልኳችሁ ኢየሱስ ዋይ ሜክ ከለተስሪን ጀነይ የመጀመሪያው ስለ ክብር ነበረ እንዘልቀባ ዋይል ፍናቱሬ ሁለተኛው ደግሞ አንድ ይሁን ዋለ እኔ ለመታመ ተኳታ ንጀል ኢየሱስ አንድ ይሁን ብሏል ኢየሱስ ተኳታ አጀ መንፈስ ዓለም አንድነት ይፈልጋል አዱኛ ለፍረት ኩማ ብሏል የእግዚአብሔር ክብር በአንድነት ውስጥ ይሰራል ኡፍን ዋቀይ ተኩማ ድነው ጀታ አንድ ያልገባቸው ሰዎች ደግሞ ምንሳኒን ገለ ተኩማ አንድነትን ስፕሊት የሚያረግ ተኩማ ከነገርገር ባሰን የሚከፋፍል ነገር ይሰራሉ ከነገርገር ባሰን ነው ጀቱ መጽሐፍ ቅዱስ ሲናገር ስለነዚህ ሰዎች እግዚአብሔርን አያውቁትም ይላል ዋቀዮን በልባቸው ክፋት ሞልቷልና ሳንኬ ሰመልኩ እግዚአብሔርን አያውቁትም ይላል እግዚአብሔርን የሚያውቁ ሰዎች ነሞን ዋቀዮም አንድነትን ይጠብቃሉ ተኩማ የጉ እግዚአብሔር አምላክ ስሙ ይባረክ ዋቀዮም ቃንሳይ ቅድመሪዎች እንደነገሯቸው አኩመስልትሜ ሶስት አብያተ ክርስቲያናት ወልዳን ሰዲ ከአምስት የሚበልጡ አጥቢያዎች ምሰሰ ሸሪዮል ካንታ ከቀበተ ኩማ አይሚን ቁጥሩ ላይ በጣም እርግጠኛ አረው በርካታ አጥቢያዎች ደሜግ ባየ አንድ ላይ ሆነው ተኩማ ያዘጋጁት ነገር ነው ከልቆጴ ሰልኩን በዚህ የማይደሰት ካለ ጨለማ ብቻ ነው ከነን ከን ገመነው ምነዱ ከናት የጥንቆላ መንፈስ ያለበት ብቻ ነው ጥንቆላ ነመቀበቱ የደጋሚ መንፈስ ያለበት ብቻ ነው ግብት ከንቀበቱ ካት በዚህ ደስ የሚለው ደግሞ ከነት ከን ገመዱ ከኢየሱስ ወገን የሆነ ነው ገሬ ኢየሱስ ኢየሱስ ጸሎት አይከስርም ብሎ የሚያምን ሰው ነው ከነናን ኢየሱስ ካላት እስኪ አንድ ሰው ብድግ ይበልና አንድነትን ተጠብቃለው ይባል ተኩማና ነገጀናውል ካቲ ነገራችን ላይ አንድ መሆን ማለት ተቆተውጀቹን ተጨፍልቆ አንድ ላይ አንድ መተሳሰር ማለት አይደለም ወልትጭ ቀበሙጀቹ ምቲ አንተም እግዚአብሔር በሰጠህ ክብር አትስልፍለዋቀስ እግዚአብሔር በሰጠህ አሰራር ያደዋቀስ አንቺም እግዚአብሔር በሰጠሽ ክብር አትስዋቀዩ እግዚአብሔር በሰጠህ አሰራር አደብስዋቀስ ለመንግስቱ ኃይል ሞትም ለእግዚአብሔር መንግስት ክብር ሞቱማ ዋቀ አንድ ሆኖ መገለጥ ማለት ነው ኡልፍና ሙላቹጀቹ አብ ወልድ መንፈስ ቅዱስ ማለት አባይል መፍረቁሉ ጀቹን አንድ ናቸው ማለት ተቆዳ ጀቹን ተጣብቀዋል ማለት አይደለም ወልትናመን ጀቹምት ኢየሱስ የተባረከ ይሁን ኢየሱስ አይ በሐሳባቸው ያዳሳይ በፍቃዳቸው ፈዲሳኒት ባደረጋቸው ጎቻን በሚያደርጉት ሁሉ አንድ ናቸው ማለት ነው ተኮዳ ያጨው ደማለ ስለዚህ ኢየሱስ በመድር ላይ ሲመጣ ኢየሱስ የሙለፈድፈ አብ ያምነው ነበር አባን ሳምራቱ ላይ ወደ ፈለገው ሲሄድ ገረርባ ደሙ ደም አብ ወልድን አይጠራጠረውም ነበር አባን ልመን ይሸጥ ወልድ የወደደውን ነገር ሲያደርግ
ኢልም መሐመድ ባሪ ሞገድ በርሱ የሞደው ልጄ ኢሳ ሙጫ እርሱ ነውና ኢሳ ባ እርሱ ስሙት ይል ነበር ሰረጋት ጫጫ ይቃወመው ነበር ኢሰን መርሙት ረ ኢየሱስም በመድር ልሆይ ሲሆን ኢየሱስም ወለፈረት ረ እኔ ከራሴ ያለውን አልነግራችሁ ማለት አነ ፍራሴ እንትንበዱ ከላ ያለውን ወስጄ ለእናንተ ነግራለሁ አለ ሰሚራ ከናከ ነግራ የላከኝ አብ ነው አለ አባት ነርግ አያችሁ ባንድነት ሲሰሩ ስለዚህ ኢየሱስ እንደዚህ ብሎ ጸለየ ከናብ ኢየሱስ ከዚህ እኔና አብ አኔ ባባ እኔና አንተ አኔ ባባ አንድ እንደሆነ እነርሱ ደግሞ አንድ ይሆኑ ዘንድ ተቆከታብካቸው አለ ጆቻችሁን አንሶ ባካችሁ ሰማይ ይስማ ሰይጣን ይቃጠል ጆቻችሁን አንሶና በክርስቶስ ወንጌል አንድ ይሆናችሁ ጆቻችሁን አንሶና እግዚአብሔር ሆይ በሎ አንድ ነን በሎ አንድ ነን በሎ አሜን በዚህ ሰዓት ሰይጣን በጣም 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 ተባድ ችግር ውስጥ ነው ያለው የሮከነት ሰይጣን ረከው ጉዳቄ ሰገለ ጅራ እግዚአብሔር በዚህ አለ ዋቀዶ ከነጅ አንድነትን የሚጠላ መንፈስ ዛሬ ይወጋል ተኩማ ከንጅበፉርን ኩርኩተማ ሁለተኛ ዮሐንስ ምዕራፍ 1 ከቁጥር 9 እስከ 10 እስከ 11 ድረስ ዮሐንስ እርጋ ዮሐንስ ሰለመታ አንድ ወሳኝ ነገር ይናገራል ወንተ ሙርቴ ሳዱበት ሁለተኛ ዮሐንስ ምዕራፍ 1 ከ9 እስከ 11 ኢሰለመታ ዮሐንስ በቆና ተኮ ለኮፍሰ ሰገሊ ሁለተኛ ዮሐንስ ኢንለመታ ዮሐንስ ምራፍ 1 ቁጥር 9 እስከ 11 ላይ ለኮፍሰ ኮል ለበቆና ሰገል እንደዚህ ይላል አነባዋለሁ ለኮፍሰ ሰገል ለሚወጣ ሁሉ በክርስቶስ ትምርት ለማይኖር ሰው አምላክ ያለው በክርስቶስ ትምርት ለሚኖር አብና ወልዳሉት ማንንም ወደናንተ ቢመጣ የነንም ትምርት ባያመጣ በቤታችሁ አትቀበሉት ሰላምም አትበሉት ሰላም የሚለው ሰው በክፉ ስራው ይካፈላልና ይላል ነምኒ በርሲሰ ክርስቶስ ቀቡ ቀቡ ዲሴ የክርስቶስ ትምርት አንድነት ነው በርምስ ክርስቶስ ተኩማላ እሲ ምድር ላይ ለፈከነረቺ ማንንም አገልጋይ ተጃጅላን ከመለ አንድነትን የማይናገር ተኩማ ይወዱበነ የሚከፋፍል ነገር ካፉ የሚወጣ ካለ ተደበባስ ይወዱበነ he is not from christ ኩኒ ከክርስቶስ ወገን አይደለም ኮፍታ አብርሃምትን እንደውም የእግዚአብሔር ቃል ሲናገር ለዋቀዮ ሙድበቱ የክርስቶስን ትምርት የማያመጣ ነምን በርብስ ክርስቶስ ይፈነ እርሱ ምናልባት ባፉ አብና ወልዳለው ይል ይችላል አፋን ይወዱበቱ ደንዳ መጽሐፍ ቅዱስ ግን የለውም ይላል ሰገለዋቀ ያገሩ እንደም ያሰው ክፉ ነው ይላል ነምንስና ማዳጀዳ ስለዚህ ከዚህ ሰው ጋር አትተባበሩ ይላል ነመከፋነ ተኩማ እስኪ አንድ ጆቻችሁን አንሱና ማናቸው ቅዱሳን የእግዚአብሔር ቤተሰቦች በብዙ አካላት ውስጥ ያላችሁ ወንጌል ሰራተኞች ጆቻችሁን አንሱ አንድነትን የማይሰብከውን በሉ ኢሰተኩማ ለለምደጀዳ የክርስቶስን ትምርት የማይናገረውን በሉ ብሩምሰ ክርስቶስ ከንዱበነጀዳ አልቀበለም ኢንፍራዱ ጀዳ እባካችሁ ቆሙና አንድ ሰው አልቀበለም ይባል ካቲ ኢንፍራዱ ጀዳ አመ ሰማይ የጮኸ ነው እኮ ሰሚን ያጅራም ምንድነው ፕሮፌሽን ያዛችሁት ወይስ መንፈሳዊ ነገር ድረኛ ፍራሞ ኦጉማ ቀበተን ይጀላ ፕሮፌሽን ማለት ዝንባሌ ማለት ነው ወጥዮ ኦጉማ ትኖጅ ተቦጭ ይሄ መንፈሳዊ ነገር ነው ፍንገሩ አፉራ የሰማይ ስራ ነው ወዚያ አፉራ የእግዚአብሔር ስራ ነው ወዚዋ ቀዮት ማንንም የማንንም አይደለም የኙለ ከደኙምት የእግዚአብሔር ቃል ሲናገር ገለዋቀ ሙንበ አፖሎስ የናንተ ነው አፖሎስ ከገሰን ጳውሎስ የናንተ ነው ጳውሎስ እስከገሰን ዓለሙም የናንተ ነው እንከራስ ከገሰን እናንተ ግን የክርስቶስ ናችሁ ይላል ሲገሮ ከክርስቶስ ነው አንተ የማንንም ፓስተር አይደለም አትለ ከፓስተር እንቺ የማንንም ወንጌላ አይደለሽ ወንጌላው የኙለም የማንንም ነብይ አይደለም እናንተ የክርስቶስ ናችሁ ስልካን ክርስቶስ የክርስቶስ የሆኑት ደግሞ አንድነት ይሰበኩ ዘንድ ይገባል ከክርስቶስ ታጥቁማለ ነገር ግን በሰዎች አፍ የሚነገር ከነሞን ድበተን የሚከፋፍል ሐሳብ ነሞን ንግግር በሰ ከእግዚአብሔር አይደለም ዋቀ ብራምት አንድ ሰው እጆቹን አንስቶ የክርስቶስን ትምህርት በሎ ብሮምሰ ክርስቶስ አላጠፋው አንበለሱ እኔ በሎ አንይዘ አንድ ነኝ በሎ አተኩማት አሜን አተኩማ ነው ይጀላ አጠገባቹ ያለውን ሰው ተያዙ እስቲ ወልቀ በዳሜ እኛ በሎ እስቲ ኑት ይጀላ በክርስቶስ በሎ ክርስቶስ ይጀላ አንድ ነን ተኮጀላ አንለያየ ከርገልን ባሉ የእግዚአብሔር መንፈስ አፍርዋ ቀየ በአንድነት ውስጥ በሎ ተኩማትን ምድሪቷን ለፍቻ ይከሳታል ንብታ አሜን አሜን ከየት የሰማነው ወንጌል እንደሆነ አላውቅም የሚከፋፍል አጥር የሚያበጅ ኖ ወንጌል የሳከፍንን በከሙ ከአደባሱ ከነሞ ተገርገርባስ ኩኒ የትኛው ወደ እግዚአብሔር ቤት የሚመጣ ሰው የፓስተሩ አይደለም ነምን ወልዳፍ ቅዱስ ፓስተር ይምቲ መጽሐፍ ቅዱስ ይናገር የክርስቶስ ናችሁ ነው የሚለው እስካ ክርስቶስ እጅ ማን ነው ከፋፋ ያደረገ እንቱ ከገል ሲባል ንስሐ ግቡ ከቀርብ ድረስ መግባት ያስፈልጋል። ይሄ መንፈስ ደግሞ ዛሬ በአደባባይ ይወጋል። አፍርኩ ነራ ወራደማ ሲጆቻችሁ እንደተያዛችሁ ከፍ አርጉት እንደተያዛችሁ ተያዙና ከፍ አርጉት ሰማይ ሰሚናላሊ ጨለማ ይመልከት ዱከናል አደባባዮች ይዩ ወልተጅናላሉ አንድ ነን እኮ ነው
በኢየሱስ ስም በሎ መቃ ኢየሱስ አንለያየ ከርከር ባን የክርስቶስን ስራ በሎ ወቺ ክርስቶስ አብረን በሎ ወሊት እንሰራለን ኒዮቸና አሜን አሜን ሃሌሉያ ሃሌሉያ አሜን አሜን we are nothing እኛ ምንም አይደለንም ቲዮፊኑ አሜን የእግዚአብሔር ሐሳብ አስፈጻሚ ነን ያደዋቀየው ወገኖቼ ትምሩብኑት ወገኖቼ ብሎተኮ ሰው ብዙ ጊዜ አስብም ነብይ የሮባ ያያድ ወገኖቼ እግዚአብሔር በሰጠን ዘመን በረዋቀዱ ከነቲ እግዚአብሔር እንደሚናገረው አገልግሎ ማለፍ መልካም ነገር ነው ከዋቀጀሉ ተታይዘን እንደርቡን ምክንያቱም ሁላችንም ጊዜው ሲደርስ በመድር ላይ ለሌሎች አስረክበን እናልፋለን የሮንከ የሞቀው እንዱከኝ እንደበረከ ሞት የሚባል ነገር አለ ዱአ ከንጀናው ጅራ መስከብከብ አያስፈልግም ሰሰቱልን በርባችሱ እግዚአብሔር የሰጠን ብቻ ስራ ወተዋቀ ሲከነቀፋጀን በፍጹም ተስማ ከእግዚአብሔር ሐሳብ ጋራ ያደባቀዮች ጣላት ሆነ ከተነሳ ዲነታ ተውቃት አወዳደቀ ሃያምረም ኩፍኒከም አወዳደቀ ሃያምረም ኩፍኒከም በዳ እግዚአብሔር ይባረክ ዋቀዮ አይብ አንዳንድ ሰው አንዳንዶችን በመደፍጠት ታላቅ ለመሆን የሚችል ይመስለዋል ነሞን ጥቅጥቁ ነምሰካን አይንም መጽሐፍ ቅዱስ አይንም ከሰንጀል እግዚአብሔር ቃል እንዲያይናገር እግዚአብሔር ቃል ሲናገር ታላቅ ለማድረግ ጉዳ ተውፍ ታላቅ ለማድረግ ጉዳ ጎቹዳ አንተ ለሁሉ አትሁንዱማ ኃይልን ተሰጣለህ ይላል ወምነከን ታጅ እግዚአብሔር ካል አረጋቶንም እግዚአብሔር ዋቀየዮስ እንታ አይ አጥር ሰርተህ ደላ ይዛረተ የሆነ ቦርደር ሰርተህ ዳንገፈተ ሌላውን እየደፈጠጥክ ዘካን ገድቀባ አንደኛ ሆናለሁ ስትል ተቆፋንታው የሰማይ እጅ መታል አርኪ ዋቀራ ስሩ እግዚአብሔር ነው የሚያገን ዋቀዮ ተደስባስ አንድ መሆን ይሻላል ተቆተውሲ ወጆ ቻቹን አንሱና አንድ ነን በሎ ተቆራዘና አሜን አሜን የእግዚአብሔር ቅባት ነው ፌመስ የሚያረግ ዋ ዲበታቀብ በከብት ሲከና አጠገብ ያለው ሰው ታላቅ መሆን ትፈልጋለህ በሉት ጉዳተው በርባዳ ጀዳኔ ፍላጎቴ ልክ ነው ሀዊ ከጋሪ ነገር ግን የሚያደርግ እግዚአብሔር ነው ገሩ ከንበይ ከማን መገሩ ዋቀየዳ በራሳት ችልም ኦፊገን እንደስ የሆነ ነገር አትቀያይስ በሉት ዋንተ ተቆጥቆ ንጀቲ እግዚአብሔር ራሱ ያከብራል በሉት ዋቀየ ኦፊሳቲስ ከበዳ እስኪ አንድ ሰው አሜን ይባል አሜን ጀዳ እግዚአብሔርን ሰዓት መጠበቅ አለባችሁ ዘለ ዋቀየ ገጁ ቀብ ዳዊትን ማናስበው ዋቀ ዳዊት እሱ በመድረ በዳ ነበር እንደ ለፈዋቀየ ትረ በግ ጠባቂ ነበር ትክሰቱ ትረ ከመንጋ ኋላ የሚሄድ ነበር እዱባ ከንዴ እግዚአብሔር ግን ከረኝነት ቦታ አስጠራው ወቀዶ ትክሰት እግዚአብሔር ሲናገረው እንደዚህ አለው ወቀሙል ቦታ አንተ ከመንጎች ኋላ ስትሄዳው ቆለው አትዮሙ ትክሰ ሰነስም በ ነገር ግን አለው ወለተወደ ስምህን መቃከ ስምህን መቃከ በታላላክ ስሞች ተርታ ወረግሩጉ አደርገዋለሁ አሉ ካይራ ዳዊትን ያከበረው ማን ነው እግዚአብሔር ነው ዳዊት ልጅ ጆቻቹን አንሶ መከፋፋት ይቆም መከፋፋት ይቆም ወሊቡና አንድነትን የሚንዱ መናፍስቶች እንዲሰሩ ለመፍቀድ ይቆም አፉረን ነመዲባና ከሳሪ እግዚአብሔር ስራውን ይስራ ወንከንን ዋቀያጀቱ አጥሮች ይጠርመሱ ደላል ሀድ የክርስቶስን አንድነት ማብራት ይሁንልን ተኩማ ጆቻቹን አንሱና የሰልካሳት ይሄንን መንፈስ በሉ አፉረ ከናጨ ከተማዬላ በጋና ከናት ከመድሬ ላይ በየከናት ወካው በሎ ወራነ ረጀዳ ይወካ ሀወራነሙ አንድ ሰው ጫካይሱ ወካው ይባል ወራነ ረጀዳ አያ አንዳንድ ጊዜ ጴንጤውን እነኛ ጨለማ ዓለም ላይ ያሉ ሰዎች ሊቀድሙት አይገባም ነሞን ዱከና ከየሰ ጅራኑ ድርሱን ቀበን እ ጠላወጊ የሚባለው መንፈስ ወሪ ጋድዱ ወራነ ጀደመ በሰው ላይ ተቀምጦ ነመረታኒ አንተ በሌለህበት ዶት ጅረት ጠላወጋው ይላል ጋድዱ ከወራነ ጀ አንተን እዛ ይቀስፋል አችት ሲሚ አየሱ መንፈሳዊ ነገር ያምናል ሰልዋያ ፍራ ያዛ አንተ ጋር ያለው ከነሱ ይበልጣል ቀብነት ይቀስ ያዘውና ወቀበል ወራነ ረጀ ተወጋ ዛሬ ወራነ አንድ ሰው ጮ ወቀ ይባል ያቲ ወራነ የጥንቆላ መንፈስ የሚከፋፍል መንፈስ አደባባዮችን ያዘ መንፈስ የሰዎችን አንድነት የሚቃወም መንፈስ ያዙና ወቀበሉ ወራነ ረጀ የተወጋ ይሆን ከወራነ ያ አንድ ሰው ጮ ይወጋ ይባል አወራነ ሙጀዳ አሜን የክርስቶስ ትምህርት በሮምስ ክርስቶስ አንድ የሚያደርግ ነው ቶኮ ከንታስዳ የሚነጣጥል አይደለም ከንገርገርባስ የሚለያይ አይደለም ታቆዱምች መሐሌ ምዕራፍ 8 ቁጥር 8 ላይ ያለውን ቃል አምጡ መጻፈ ወዱ ወዱ በቁና ሰደት ረጅሩ አንድ ሰው አጠገብ ያለውን ሰው አቃፊ እንጂ ገፊ አትሁን በሉት አትነማ ወፍት ቀይ ማለ ነማን ይብን ጀዳ ነው ስምረጅሩን ከልካይ እንጂ አጋላጭ አትሁን በሉት ነማው ፍትቀው ማለ ነማ ነመሳጥሉን ታይኒ ይችላል እግዚአብሔር ቃል ሲናገር ሰገለ ዋቀ ሙድ ማሐሌ ማሐሌ ምዕራፍ 8 መጽሐፈ ወድ ወድ ታበቁ ቁጥር 8 ላይ ለኮብ ሰደት ረ እንደዚህ ይላል አከዘዳ እኛ ጡት የሌላትን ኑይ ሸ ሀርመን ቀምነ ታናሽ እህት አለ
ያለችን ኦብለቲሸት ቆቀምና ስለርሷ የበሚናገሩበት ቀን ለህታችን ምን እናደርግላት እርሷ ቀጥር ብትሆን የብር ግንብ በላይዋ እንሰራለን ደጅም ብትሆን በዝግባ ሳንቃ እንከባታለን ይላል መሐሌ ምዕራፍ 8 ቁጥር 8 ላይ ለኮፍ ሰደት መጫሁ በዚህ ቃል ላይ የሚናገረው ዶክተር ካይዱበት እህታለችን ኦብለቲቀምና እህታችን ግን ኦብለቲቀኝ ገሩ ጡት የሚባል ነገር የላትም ሀርማ ከንጀለውን ቀብዱ እስቲ አስቡት አንድ ጊዜ ያዳሜ ሴቶች ሆነው ድብርቲታ እህቶቻችን ሆነው ብሩትኬታኔ ጡት ባይኖራቸው ዮሐርማንቀባ እንዴት አሳፋሪ ነገር ይሆናል ከመነቃነሳ ከሌሎች እህቶች የተለዩ ይሆናሉ ብሩትካይራ ከነመዳ በህብረተሰቡ መካከል ተቀባይነት አይኖራቸው ተመደቡዶ ካንት እና በጣም ነው ያቺ ጡት የሌላ ሴት የምትሸማቀቀው ወሪ ሐርማንቀብል ስምባዬ መጻፍ ቅዱስ ግን ሲናገር መጻፍ ሰገለባ በመሐሌ ምዕራፍ 8 ቁጥር 8 ወጫ ሁድ ወድ ተብቁለት እንኳን ቢኖራት ዮ ቀብዱ ሁነለይ ጡት እንኳን ባይኖራት ዮሐርማንቀባ አንለ እንደሌሎቹ ሴቶች ሙሉ ባትሆን አከወረካኒ ጉቱ እኛ ቀደር እንስራላት ኑትም ወደላ እኛ ክምብ እንስራላት ኑይደላ ጃራ ከበነዋን እንሸፍንላት ኑቲር ኦክሳ አየነሱ ወንጌል የእውነት ወንጌል እንደዚህ አይነት ወንጌል ነው ወንጌል ሩካኩ ነው ከስዳ አደባባይ ላይ ስለንተና የሚናገር አይደለም ረረት ዋይነማ አደባባይ ላይ ስለንተና ማወራ አይደለም ዋይነው ብራ ከንዱበ ከበና የሚሸፍን ነው ሙዳ ከነውስ አንድነት የሚጠበቀው ተኩማን ከነገም የሌሎችን ድካም በመሸፈን ነው ደደብ ይወረካ ነው ሱቲ ሲጆቻቹን አንሱና ከሰወልካሳ በማንም ድካም በሎ ደደብ የኙለ አልከባም ነን ድካምን ግን በሎ ደደብ እከልላለሁ ነንኦክሳብ እሸፍናለሁ ነንኦክሳብ አንድነትን በሎ ተኩማ ገሎ በዚ በሎ ዶክተር እጣብቃለሁ ነኔ ጋጀዳ በኢየሱስም መቃ ኢየሱስን አፍ ላይ የሚቀመጥ የሟርት መንፈስ ዛሬ በኢየሱስም ይነሳል አፉር ሞራ አፋረ የሚናገር የሚያወራ መንፈስ ከላያችሁ ላይ ይመጣል አፉር ዱሴራ ጨብ አንድ ሰው ጮሆ ይመታ ይባል አሩክተሙ ጀዳ ሁለተኛው እንለ መፋ አንድነትን ለመጠበቅ ተኩማ የጉዳው እርስ በርሳችሁ ወሊከሰን ተቀባበሉ ወልፉዳ ወለተኛ መንፈሳዊ ሰው ነምነፍራጋ የእግዚአብሔር ልጅ ክርስቶስን ትምርት የሚጠብቅ ሰው አንድነትን ይጠብቃል ለመንፈሳ ዓለም ይጠነቀቃል አለመቀባበል የተወጋ ይሆን ወልፍረቱን እስራ ወራለም መጽሐፍ ቅዱስ ይናገር አንድ ዲዮጥራጥስ የሚባል ሰው ነበር ነምንቶኮትሬ ይህ ሶስተኛ ዮሐንስ ምዕራፍ 1 ላይ ያለቃል ነው ቁጭ በሉ ምዕራፍ 1 ቁጥር 9 ይላል ወደ ቤተክርስቲያን ጻፍኩ ዳሩ ግን ዋናቸው ሊሆን የሚወድ ዲዮጥራጥስ አይቀበልንም ዶክራስ ተስኩኒ ወልዳቲ ከሰጠ አይቀበለንም አለ ነንፍደቱ ጀል አይቀበለንም ይፍደቱ ስለዚህ እኔ በመጣ በእኛ ላይ በክፉ ቃል እየረፈለፈ የሚያደርገውን ስራውን አሳስባለሁ ይህም ሳይበቃው እርሱ ራሱ ወንድሞችን አይቀበልም ሊቀበሏቸውም የሚወዱትን ከልክሎ ከቤተ ክርስቲያን ያወጣቸዋል ዲዮጥራጥስ አንደኛ ራሱ አይቀበልም ዶክራጥስ ጅንድ ያልቀበለው ኦፍንፍረቱ እዚውስጥ ዲዮጥራጥስ ካለ ዛሬ አስተውቆ መውጣት አለበት አስከሰ ዶክራጥስ ወጃቲ ወልሰ ጉሬ በውቀ አንድ ሰው እስቲ ይውጣ ይባል እስቲ አባው ጀዳበ ዲዮጥራጥስ የእግዚአብሔርን ሰዎች አይቀበልም ዶክራጥስ ኩነማ የእግዚአብሔርን አሰራር አይቀበልም አደብ ሰው ጂዋ ቀበለ አንድነትን አይቀበልም ኩማ ኢንፍረቱ ስለዚህ በእኛ ላይ በክፉ ቃል እየለፈለፈ ኑረቲ ጀቻማ ነካዱበቴ እኛን አለመቀበል ሳይሆን ኑንፍረቹ ይሶቶ ሊቀበሉ የሚፈልጉትን ነሞተ ሰፍረቹ ወርደ ከቤተ ክርስቲያን ያስወጣቸዋል ወልዳ ራስ አባስ አድመኛ ነው ማለት ነው ነምንኩ እጆቻችሁን አንሱ ከዛሬ ጀምሮ እረግመዋለሁ የዲዮጥራጥስ መንፈስ አፍረድ ዲዮጥራጥስ የማይቀበል ነምንፍ ከፍረን የሚቀበሉትን ደግሞ የሚገፋ ወረፍረተ ደግሞ አድመኛ መንፈስ ነምንከወለ ብትቀበሉና ወቃው በሉ ባካ ወልካቲ ወራነ የእግዚአብሔር መንፈስ እንደዚህ ነው የሚሰራው አፍር ዋቀዮ ከስተጀታ እኔን የሚቀበል ነምንነፍረቱ እናንተን ይቀበላል እስኔንስ ፍረቱ እናንተን የሚቀበል ነምንስሪን ፍረቱ እኔን ይቀበላል አናና ፍረቱ እኔን የሚቀበል ደግሞ ነምንና ፍረቱ ሞ አብን ይቀበላል ብዬ ፍረቱ በመንፈሳ ዓለም በእግዚአብሔር መንግስት ውስጥ ሞቱማ ዋቀዮ ከሰ ወንኛው እንጀልቀባ መንፈሳዊ ነገርን የሚያፈሰው ጅሬኛ ፍራ ከንዲ ወይም በቀው የሚፈሰውን ነገር የሚጠብቀው ወንት ጀልሴ ደንገለው ከኔ መቀበል ብቻ ነው ፍረቹቲን ኢየሱስ ክርስቶስ በማርቆስ ወንጌል ላይ ወደዛ ወደገዛ ወገኖቹ ሄደ ይላል ገረፍሮተን ሳደ ኢሜጅ ወገኖቹ ጋር ሲሄድ ፍሮተስ አብሮ ሙደሙ ጀ አንዳንዱ ሌላ ነገር ይላል ስለሱ ነሞን ተተኮ ንካው ወራ አንዳንዱ ሌላ ያወራል ንካው ብራውደስ ስለዚህ ጥቂቶችን ከመፈወስ በቀር በዛ ታምራት ማድረግ አልቻለም ይላል ነሞን ተሙራስ ፈይሰ መለየ ኢየሱስ እንኳን ባለመቀባበል መካከል ታምራት ማድረግ አይችልም ኢየሱስ ወርዶ ወልፍነ ተጆ ጀ የእግዚአብሔር ክብር እንዲገለጥ የምትፈልጉ ሰዎች እጃችሁን አሳዩ ታምራት እንዲሆን የምትፈልጉ በየቤተ ክርስቲያኑ የእግዚአብሔር እጅ እንዲንቀሳቀስ የምትፈልጉ ጆቻችሁን አንሶ ተቀባበሉ ወልፍዳዳ አያችሁ ልዩ ወንጌል ገብቷል እንላችሁ ኢትዮጵያ ውስጥ ለዚህ ነው ከናዲ ወንጌል ኢትዮጵያ ከሰገለ ከንጀር ከና ለሁለት የለየ ከን አደት በይ ግድ የላችሁም
በቅርብ ጊዜ አደባባይ ላይ አንገቱ ይሰበራል። የሮድዮቲ ድረረቲን እግዚአብሔር አምላክ ከተቀመጠበት ወንበር ላይ ፈጠፈጠዋል አልኳቸው። ዋቀየ ዶር ታይራጎ አካሉ የክርስቶስ ነው። አብንሳ ህዝቡ የክርስቶስ ነው። የሚከፋፍለው መንፈስ ይወጋል። አፍሪካ አዳንኩ ሩኩተማ አንድነትን ለመቀበቅ ተኩማ ኤጉዳፍ አንደኛ ንጀልቀባ ገበና ሸፋኝ ሆኖ ሙዳ ኦክስ ከኖክስተንታ ጡቴሌላቸውን ወራ ሀርመን ቀብኔ ጉድለት ያላቸውን ወራ አንቀነ ቀበን ወንድሞችንና አህቶችን ብሎታፊ አታጋልጡ እንዛጥሊና አጥርስሩላቸው ኢሳኒ ደላጃራ ሁለተኛው ንለመታ ተቀባበሉ እርስ በርሳቸው ወልፍረዳ ወሊገሰ የዲዮጥራጥስን መንፈስ አስወግዶ አፍሮዲዮጥራጥስ በለሳ ኢየሱስ ክርስቶስ የተባረከ ይሁን። ኢየሱስ አይ ቢፎ ይሄ መንፈስ በኢየሱስ ስም በቤተክርስቲያኔ በኔ ላይ ይስራ ሚል ሰው አለ እዚህ ውስጥ አፍሪኩን ወልዳ ኮረት ንረታው ሲጆቻችሁን አንሱ ጆቻችሁን ጌታ ሆይ በሎ ያ ዋቀዮ ጀዳ እስከዛሬ ድረስ አመራጂ በቃሌ ጆፕቸኮ የሳትኩትን ወንተ ጎጎሬ የተናገርኩትን ወንተ ንዱባዴ ክፉ ነገር ወንተ ሃማ ዛሬ አራ ከልቤ ላይ ለበይ ኮር በደምህ ጠበው ለበይ ኮ ኢጋ ኪቲ አዲስ ሰው መሆን ፈልጋለሁ። ማራተው መርባድ የተለወጠ ሰው መሆን ፈልጋለሁ። ለበጅ ጂራማተው መርባድ ያንተ መሆን ፈልጋለሁ። ካንኬተው መርባድ አንተን ማሳየት ፈልጋለሁ። ሲነርግስ ዝም በል መንፈስ አፉረከ በኔ ቤት ይግባ ንመነኳስ በቤተ ክርስቲያኔ ይግባ ወልዳኳስ በከተማይቱ ላይ ይግባ መጋልት ይግባ በምድሬ ላይ ይግባ በኢትዮጵያ ላይ ይግባ ኢትዮጵያ ከሳስ አሜን አሜን። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።